እንግዲህ ይህንን ሀሳብ ያመጣ ነው። ትዝ ይላችሁ እንደሆነ ሰው ህይወቱ እንዲቀየር ግዴታ ከእግዚአብሔር ቃል ጋር መጣበቅ አለበት ብለናል። ሁላችንም ራሳችንን ስናየው ሁልጊዜ የማይለወጥ ነገር አለን። አንድ አይነት ህይወትና ኑሮ እንኖራለን እና አንዳንድ ጊዜ ቆይ ከእንግዲህ ወዲያ ኑሬን አስተካክላለሁ እንደዚህ አደርጋለሁ እንልና እንወስንና ግን ተመልሰን ወደዛው እንገባለን። ለምንድን ነው ያላችኝ እንደሆነ ስለማይመስለን ነው። የእግዚአብሔርን ቃል ከእግዚአብሔር ቃል ጋር መገናኘት የሚለውጥ ስለማይመስለን ብዙ ከእግዚአብሔር ቃል ጋር አንገናኝም። የእግዚአብሔርን ቃል የምናዳምጠው ወይ ቤተክርስቲያን ስንሄድ ነው ወይ እየነዳን በመስሙር ነው ወይ ደግሞ የስብከት እያዳመጥን ሊሆን ይችላል። ግን የእግዚአብሔርን ቃል ቁጭ ብሎ ማጥናት ደግሞ ተገቢነት አለው። ምክንያቱም ምንድን ነው ለማለት የፈለገው እግዚአብሔር ምንድን ነው የሚያስተምረኝ የሚለውን ነገር ከእግዚአብሔር ጋር ቁጭ ብለን ስናጠፋ ጊዜ እሱ እየሞላን ይመጣል። ከዚህ በፊት ባለፈው ተምረናል። ትዝ ይላችኋል አይደል? ትእዛዝ ነው። በመንፈስ ተሞሉ ይላል፣ በእግዚአብሔር ቃል ተሞሉ ይላል። ትዝ ይላችሁ እንደሆነ በዛ በጢሞቴዎስ በተሰሎንቄ በቆላሲስ ላይ 3:16 እና ኤፌሶን 5:18 ላይ ያየ ነው ማለት ነው። በእግዚአብሔር ቃል መሞላትና በእግዚአብሔር መንፈስ መሞላት የሚሉት ሀሳብ አንድ ናቸው። በእግዚአብሔር መንፈስ መሞላት ማለት በእግዚአብሔር ቃል መሞላት ማለት ነው። ምክንያቱም በእግዚአብሔር ቃል እየተሞላን ስንመጣ ነው የእግዚአብሔርን ሀሳብ እንረዳው። በዛው መጠን ደግሞ የእግዚአብሔርን ሀሳብ ደግሞ የምናውቀው በቃሉ ነው። ስለዚህ ሰው ከዛ ጋር ሲገናኝ ነው ኦንሊ አንድ ብቻ ያለን አማራጭ ከእግዚአብሔር ጋር ተጣብቆ ለመኖር ከቃሉ ጋር ተጣብቆ መኖር። ቃሉ ፓወር ስላለው ማለት ነው። እና አሁን ህይወታችን እንዲቀየር ከፈለግን ከቃሉ ጋር መጣበቅ አለብን። አሁን ተመልከቱ እንዴት አሁን ይሄንን ቃል ለምን እንዳነሳ ነውና እንዴት እንደምናስቀምጠው ተመልከቱ። ዘዳግም 9:10 አውጥተናል። ዘዳግም 9:10 ባለፈው ሳምንት ሲላችሁ እንደሆነ ብሉይ ኪዳንም የተመሰረተው አዲስ ኪዳንም የተመሰረተው በእግዚአብሔር ቃልና በመንፈስ ነው። የእግዚአብሔር ቃል የሌለበት መንፈሱ የሌለበት የትኛውም አይነት አሰራር የእግዚአብሔር አሰራር የለም። ስለዚህ ብሉይ ኪዳንን የመሰረተበት ነው የዘዳግም ምዕራፍ 9 ላይ ምናየው ሐሳብ ማለት ነው። ልክ እንደዛው ደግሞ አዲስ ኪዳንም ደግሞ እንደዚሁ በእግዚአብሔር ቃልና በመንፈሱ ተመስርቷል። ይሄ ማለት ምንድነው? ሁለቱም የሁለቱም ውል ወይም የሁለቱም ኪዳን የተመሰረተው በደም ነው። ያ ደም ደግሞ በብሉይ ኪዳን የከርሞች የበጎች የእንስሶች ደም ነበር። በአዲስ ኪዳን የጌታችን የመድኃኒታችን የኢየሱስ ክርስቶስ ወንጌል ነው ደም ነው ይቅርታ የጌታችን የመድኃኒታችን የኢየሱስ ክርስቶስ ደም ነው። ስለዚህ በደም ኪዳን አድርጓል። በብሉይ ኪዳንም እንደዚሁ በበግ ደም በኮርሞች ደም እንደዚህ ነበር የሚነጻው። ሆኖም ግን በእያንዳንዱ መቃን ደም ይቀባ ነበር። በግብጽ ውስጥ ባሉ እስራኤላውያን ደሙ በራቸው ላይ የሌለ ይገደላሉ፣ የሞት መልአክ ሲያልፍ ማለት ነው። እኛ ደግሞ ልክ እንደዛን በአዲስ ኪዳንም እንደዛ ነው። በክርስቶስ የሚያምኑ ህይወት አላቸው፣ በክርስቶስ የማያምኑ ህይወት የላቸው። ሁለቱም ሲመሰረቱ ግን የተመሰረቱት በእግዚአብሔር ቃልና በመንፈሱ ነው። የሁለቱም የደም ውል ሲመሰረት ማለት ነው። ይሄ ማለት ምን ማለት ነው?
አሁን ዘዳግም 9 ላይ የምናነበውን ሐሳብ ተመልከቱት። ወደዛ ልውሰዳችሁ አንድ ጊዜ። ዘዳግም ምዕራፍ 9 ቁጥር 10 እግዚአብሔርም አለ በእግዚአብሔር ጣት የተጻፉትን ሁለቱን የድንጋይ ጸላቶች ሰጠኝ። ስብሰባ ተደርጎ በነበረበትም ቀን እግዚአብሔር በተራራው ላይ በእሳት ውስጥ ሆኖ የነገራችሁ ቃል ሁሉ ተጽፎባቸው ነበር። ከአርባ ቀንና ከአርባ ሌሊትም በኋላ እግዚአብሔር ሁለቱን የድንጋይ ጸላቶች የቃል ኪዳኑን ጸላቶች ሰጠኝ ይላል። የምኑን ጸላቶች? የቃል ኪዳን ጸላቶች። የቃል ኪዳኑን ጸላቶች። እግዚአብሔር ሁለቱን የድንጋይ ጸላቶች የቃል ኪዳኑን ጸላቶች ሰጠኛል። እነዚህ ጸላቶች በምን ውስጥ እንዲያስቀምጣቸው? በታቦት ውስጥ እንዲያስቀምጣቸው። ጸላትና ታቦት ይለያያል። በሁለቱ ኪሩቤል መካከል ሆኜ አነጋግራለሁ እንዳለው ሙሴን በሁለቱ ኪሩቤል መካከል ጸላቶቹን ያስቀምጣል። የእግዚአብሔር ቃል የእግዚአብሔር ቃል። ስለዚህ ይሄ የእግዚአብሔር ቃል ከነርሱ ጋር ውል የገባበት ነው። ብሉይ ኪዳን የተመሰረተበት ነው። ህጉን እንዲያከብሩ ማለት ነው። ይሄንን ሲያደርግ የእግዚአብሔር የሁለቱንም ድንጋዮች የተጻፉት በምንድን ነው አለ? በእግዚአብሔር ጣት ይለናል። እግዚአብሔርም በእግዚአብሔር ጣት የተጻፉትን ሁለት የድንጋይ ጸላቶች ሰጠኝ። በማጣት በእግዚአብሔር ጣት ቃሉ የእግዚአብሔር ቃል። ያ ቃል የተጻፈው በእግዚአብሔር ጣት ነው። የእግዚአብሔር ጣት ማለት መንፈስ ቅዱስ ማለት ነው። ስለዚህ ብሉይ ኪዳን የተመሰረተው በመንፈስ ቅዱስ ነው፣ በቃሉ። አሁን ቃሉ አለ እዛ ቦታ። እዚህ ላይ በትክክል የምናየው እግዚአብሔርም ይላል በምን የተጻፉ? በእግዚአብሔር ጣት የተጻፉ። ስለዚህ እግዚአብሔር አብና መንፈስ ቅዱስ በትክክል ተገልጠዋል። ቃሉ ማን ነው? ወልድ ኢየሱስ ክርስቶስ። ስለዚህ እነሱ የሌሉበት ጊዜ፣ እነሱ የሌለበት የእግዚአብሔር ሐሳብ አልተመሰረተም። በእግዚአብሔር ጣት ሲጻፍ እህታችን ቀድም በጣም በጣም ጥሩ ጥቅስ ነው የሰጠችን፣ እዛ ሁለተኛ ቆሮንቶስ ላይ ያለው ማለት ነው። እሱ ላይ እንመጣለን በኋላ። እነዚህን ሐሳቦች አንድ ላስረዳችሁ። በእግዚአብሔር ጣት የተጻፉ ከሆነ ይሄ ውል እግዚአብሔር ካላፈረሰው ማንም ሊያፈርሰው አይችልም። ነገር ግን ይሄ ውል ተጠብቋል ወይ? በሰዎች ዘንድ አልተጠበቀም። ህጉን አፈረሱ፣ ቃሉን አልሰሙም ተብሎባቸዋል። እግዚአብሔር የገባውን ኪዳን ከነርሱ ጋር ወረድ ብላችሁ ስታነቡት ሙሴ ከእግዚአብሔር ጋር እየተነጋገረ እስራኤላውያን ታች ምን እያደረጉ ነው? የጥጃ ምስልን ሰርተው እየሰገዱ እያመለኩ ነው። እግዚአብሔር ከነሱ ጋር ኪዳን ማድረግ ይፈልጋል። አይሰማም። ምን አለው እግዚአብሔር? ተነስተህ ከዚሁ ፈጥነህ ውረድ፣ ከግብፅ ያወጣሃቸው ህዝብህ ረክሰዋል፣ ፈጥነው ካዘዝኳቸው መንገድ ፈቀቅ ብሏል፣ ቀልጦ የተሰራ ምስልም ለራሳቸው አድርገዋል አለኝ። ማን? ሙሴ ነው የሚለው። እግዚአብሔርም ይህ ህዝብ አንገተ ደንዳና ህዝብ እንደሆነ አይቻለሁ፣ አጠፋቸው ዘንድ ስማቸውንም ከሰማይ በታች እደመስስ ዘንድ ተወኝ አለው። ማንን ነው የሚለው? ሙሴን። አይገርማችሁም? እግዚአብሔር ለታማኞቹ
ለቅዱሳን እንደዚህ ለሚቀርቡት እንዲህ ነው በቃ እግዚአብሔር ያማክራል። ታወይ ላጥፋቸዋል ምን ይመስላቸዋል? ሙሴ ምን ይያለ ይመስላቸዋል? እዚህ ጋር አሁን እግዚአብሔር ታወይ ላጥፋቸው ሲል የሆነ something ይያለ ነው ማለት ነው። ሙሴ ለምን ታጠፋቸዋል አይነት ነገር እንዳላጠፋቸው አትከልክለኝ ታወኝ አይነት ነው ነገሩ። ከሆነ ሰው ጋር የሆነን ሰው ተታስተደቁ ስትፈልጉ እየተጣሉ ስኪቶይ ምናም በቃ ምናም ምሉት አይ ለቀጠለበት ጥሩን ይያሉ ስኪቶይ ሲል እግዚአብሔር ሲነሳ ያለው ላጥፋቸው ብሎ ለምን በክብሩ ቀናተኛ አምላክ ስለሆነ። ኦው ዋው እግዚአብሔር ቀናተኛ አምላክ ስለሆነ በስሙ በክብሩ የሚመጣበትን አይደራደርም። እግዚአብሔር እንዴት የእግዚአብሔር ውድ ዕቃዎች እንደሆን ላሳያችሁ ፈልጋለሁ። ከሆነን እንደሆነን እንድንኖር ማለት ነው። ትምህርት ስለሆነ አይደለም ከእግዚአብሔር ጋር የምንኖረው። ቃሉን ማጥናት ስላለብን አይደለም ከእግዚአብሔር ጋር የምንኖረው። ህይወት ስለሆነ ነው። ስለዚህም እግዚአብሔር ተወኛል። ሙሴ እየተከራከረ ያለ ይመስለኛል ከዚህ ሐሳብ ስነሳ። እንዴት ታጠፋቸዋለህ? እንዴት እንድታደርጋለህ? ለሰሚውም እኮ ጥሩ አይደለም እኮ አንተ እንደዚህ ብታጠፋቸው። እንደው እኮ የነፈር ኦንዘር እንኳን የሰጠሙት ሰጥሟል። እንደው ዘራቸው ይሄን ታሪክ መቼም ሳይሰሙ አይቀሩም። እና ቢሰሙስ የሚለው ይመስለኛል እግዚአብሔር። ቢሰሙማ ከግብጽ ላያዛልቃቸው ውጡ ብሏቸው አስወጥቷቸው በምድረ በዳ ፈጃቸው ብለው በቃ አንተን የባሰ ሰዎች እንዳያሉ ያደርጋሉ የሚለው ይመስለኛል። እንደው ከነገግራቸው ነው ከገባቸው አባባል ሐሳቡን እንደው ዝብለ እንደው ስናጠራው ታወኝ አንተንም ከእነርሱ ለሚበረታና ለሚበዛ ህዝብ አደርጋለሁ ብሎ ተናገረኛል። እኔም ተመልሼ ከተራራው ወረድኩ። ተራራውን በእሳት ይነድ ነበር። ሁለቱም የቃል ኪዳን ጽላቶች በሁለቱ እጆቹ ነበሩ። ተመለከቱ እነሆ አምላካችሁ እግዚአብሔርን በድላችሁ ነበር። እናንተም ቀልጦ የተሰራ ጥጃ ምስል ሰርታችሁ ነበር። እግዚአብሔር ካዘዛችሁ መንገድ ፈጥናችሁ ፈቀቅ ብላችሁ ነበር። ሁለቱንም ጽላቶች ያዝ በሁለቱም እጆቼ ጣልኳቸው ይላል። ምክንያቱም የመጣው ለነሱ ነው። እነርሱ ማይጠቀሙበት ከሆነ እነርሱ ማይፈልጉት ከሆነ እግዚአብሔር ከነርሱ ጋር እንዴት ቃል ይገባል? እግዚአብሔር ለእስራኤል ደክሟል። ወገኖቼ ለሚላቸው እግዚአብሔር ደክሟል። በልባችን ይሄ ጽላት ቀደም እህታችን ያስቀመጠችው ሐሳብ ትዝ ይላችኋል። ሁለተኛ ቆሮንቶስ ላይ ምዕራፍ 3 በጣም ቆንጆ ሐሳብ ነው መንፈስ ቅዱስ የሰጠን። መልእክታችን እናንተ ናችሁ አለ። እናንተም በሕያው እግዚአብሔር መንፈስ እንጂ በቀለም አይደለም፣ ሥጋ በሆነ በልብ ጽላት እንጂ በድንጋይ ጽላት ያልተጻፈ። አሁን ሐሳቡ ምን ሆኗል? በፊት ሕጉን አድርጉ አታድርጉ እየተባለ በማያየት ነው የሚመላለሱት። በየአደባባዩ በየስፍራው ይለጠፋል ይጻፋል። በየምኩራቡ ይሰበካል ይነገራል። የሚፈጽመው ግን የለም። ሰባኪዎቹ ራሳቸው አይፈጽሙትም። ሕጉ አያዛቸዋል እንጂ ኃይልን አልሰጣቸውም። አሁን መንፈስ ቅዱስ በአዲስ ኪዳን
በምናችን ላይ ጻፈው በልባችን ላይ ጻፈው ምክንያቱም በልባችን ውስጥ እንደገና እግዚአብሔርን መስለን እግዚአብሔር ልጆች ሆነን እንድንወለድ ስለተደረገ አዲስ ፍጥረት ነና አዲስ ፍጥረት ነን ስለተወለድን አሁን ትናንትና አትስረቅ የሚለው ትዕዛዝ ወይም ህግ አትስረቅ እያልን በማንበብ አትስረቅ የሚል ነገር እየነገረን ላለመስረቅ ግን ኃይል ሰጥቶን አላኖረን አሁን ግን በአዲስ ኪዳን አትስረቅ የሚለውን ሐሳብ አለመስረቅን በልባችን አኖረን አሁን አትስረቅ የሚለው ሐሳብ መስረቅ ምንድነው ብዬ እንዳስብ እንዳስተውል እንድመረምር አረገኝ እንድመረምር ሲያረገኝ ሰው የተከለከለውን ነገር ፕራክቲስ ማድረግ ስለሚፈልግ ምን ይሆናል እስኪ ምን ይፈጠራል ብሎ ይኖራል አሁን ግን በአዲስ ኪዳን የክርስቶስ የዘላለም ፍቅር እንዳልሰርቅ በውስጤ ፍቅርን አሳደረ ፍቅር በልባችሁ ውስጥ ካለ የባልንጀራችሁን ማንኛውም ነገር አትመኙ ለመስረቅ አታስቡ ምክንያቱም የምትሰርቁትን ሰው የእግዚአብሔር የክብር ቃል እንደሆነ ታውቃላችሁ እንደዛ አይነት አስተሳሰብ ከነጭራሹ አይመጣም ወንድማችሁ ሽጉጥ አውጥታችሁ የማትገሉት አትግደል ስላለ አይደለም የገዛ ወንድማችሁ የገዛ ጓደኛችሁ ሽጉጥ አውጥታችሁ የማትገሉት አትግደል ስላለ አይደለም መግደል የሚሉት ነገር አጸያፊ ሆኖ በልባችሁ ስለተቀመጠ አታስቡትም ከነጨራሹ መቼም ከእግዚአብሔር ውጪ ካልሆነ በስተቀር ሰው ሰውን የሚገድለው ከእግዚአብሔር ውጪ ሲሆን ምክንያቱም የአለመንነት ጸባይ ስለሆነ ማለት ነው እና ሰው የእግዚአብሔርን ሐሳብ እንዲረዳ የዘላለም ፍቅር በልብ ውስጥ እንዲቀመጥ እግዚአብሔር አድርጎ በልብ ጽላት እንጂ በድንጋይ ጽላት ያልተጻፈ በእኛ የተገለገለ በእኛም የተገለገለ የክርስቶስ መልእክት እንደሆናችሁ የተገለጠ ነው ስለዚህ እናንተ ራሳችሁ ምንድናችሁ የምትነበቡ መልእክት ናችሁ ነው ይላል ያለው አሁን በድንጋይ ላይ በተጻፈው እንደዚህ ያያ አትግራት ትስርቅ የሚለው ነገር ሳይሆን እናንተን ሰው ሲያያችሁ የማትሰርቁ ሰው የማትሰድቡ የማታሙ በየትኛውም ነገር ውስጥ በኃጢአት የማትነሱ ሆኖ እናንተን ማንበብ ይጀምራል ለምን ስለምናምን የሚያምን ሰው ራሱን ከብዙ ነገር ይጠብቃል ለሌሎች አርአያ ይሆናል ሰዎችን ይረዳል በፍቅር ያያል ለሚሰድቡት በስድብ አይመለስም ስለዚህ ሰዎች እኔን ማየት ይጀምራሉ ማለት እንደዛ ሰው ከዛ ሰዎች ያነቡኛል እገሌ እኮ ብለው ያነባሉ ማለት በስራችን በትምህርት ቤታችን በየትኛውም ቦታ ውስጥ ለማጋነን አይደለም ስራ ቦታዬ ላይ ሊሚት አለኝ ከሰዎች ጋር መናገርበት መግባባበት መጫወትበት እያንዳንዱን ነገር ማህበራዊ ነገር ሊሚት አለ የሆነ ሊሚቱን ሲለቅ ወይም በግሩፕ ሄደን እንጠጣ የሚሉበት ጊዜ አለ የሆነ ፓሪ አለ እንሂድ የሚሉበት ጊዜ አለ እንዲህ አይነት ነገር ልክ እዛ ላይ ሲደርስ ነው ምላቸው ለምን እኔ እግዚአብሔር የክብር ቃል ስለሆንኩኝ ልዩነት አለን ብትችሉ እላቸዋለሁ ይህንን ከማለቅ ለምን የእግዚአብሔርን ቃል ስላቸው አመጣው ብለው በቃ ይሄዳሉ ያው እዚህ ሀገር ዜጎች ናቸው ስለምንጨዋወት ብቻ እንደዛ እንላለን እና የሆነ
ከክርስትና ውጪ የሆነ ማንኛውም ነገር ሲነሳ ኦ ላፒቢ አትንገሩት አቢቢ ነው የሚሉት አክቹሊ አትንገሩት ስለማ ከነገራችሁት ሰው እንደዛ ሊያነባችሁና ሊያውቃችሁ እንዲያውቀን ያስፈልጋል። ለክ በቃ ሊሚት ነገራችን ካወቀ በኋላ ከእናንተ ጋር ዲላ ያደርግ በእንዲህ አይነት ነገር አትፈተኑም እናንተ። ስለዚህ እንደውም ሰዎች የሆነ የሲሪየስ የሆነ የላይፍ እንትን ጋር ሲመጡ እናንተ ጋር ነው መጥቶ የሚያማክሩት። ይሄ በህይወታችን የምናሳይ ነው። ስለዚህ ምን ማለት ነው? የምንነበብ መጽሐፍ መሆን መቻል አለብን። ራሳችን የምንነበብ ምክንያቱም የክርስቶስ መልእክት ናችሁ ነው የተባለ። እናንተ ራሳችሁ መልእክት ናችሁ። በቃ የተጻፈ የተገለጠ በቃ ተገልጦ የታወቃችሁ ናችሁ። ከፍሬያቸው ያውቋችኋል የተባለውም ይሄ ለዚህ ነው። ስለዚህ በእግዚአብሔር በኩል ወደ እግዚአብሔር እንዲያለምነት አለን። ብቃታችን ከእግዚአብሔር ነው እንጂ በገዛጃችን እንደሚሆን አንዳችን እንኳን ልናስብ ራሳችን የበቃን አይደለንም። በኔ ብርታት አይደለም እሱ ስለሚያበረታኝ እንጂ የሚያበረታ አምላክ ስለሚያበረታኝ እንጂ በኔ ብቃት ወይም በኔ ብርታት አይደለም። ስለዚህ በኔ ብርታት ካልሆነ እግዚአብሔር የሚሰራው ከራሱ ተነስቶ ነው። በእያንዳንዱ ነገር ውስጥ እግዚአብሔር የራሱን እቃ አድርጎ ይጠቀምብናል ማለት ነው። እግዚአብሔር ስሙ የተመሰገነ። አሁን እግዚአብሔርም በእግዚአብሔር ጣት የተጻፈ ነው የሚለውን ያነበብነው መንፈስ ቅዱስ ነው አልከን በምን ምክንያት ነው መንፈስ ቅዱስ ልትለን የቻልከው? የምን ጥያቄ ለፈጠረ ይችላል? ምክንያቱም እዚህ ጋር መንፈስ ቅዱስ አይደለም በእግዚአብሔር ጣት አለ እንጂ። ሌሎችን ጥቅሶች የሰጠኋችሁ ይሄንን እንድትረዱት ነው። ሉቃስ 11:20 ላይ እንደ እስኪ ሉቃስ 11:20 ምን አለ? እህታችን ገልጧለች ሁለቱንም ሐሳብ ልዩነቶችን አይቷለች አስተውሳችሁ እንደሆነ እንዴ ይላል። እኔ ግን አለ በእግዚአብሔር ጣት አጋንንትን የማወጣ ከሆነ እንግዲህ የእግዚአብሔር መንግስት ወደናንተ ደርሳለች። በምን ጣት አለ? እኔ ግን በእግዚአብሔር ጣት አጋንንትን የማወጣ ከሆነ እንግዲህ የእግዚአብሔር መንግስት ወደናንተ ደርሳለች። አስቀድሞ ምን ይሉ ስለነበር? እሱ እኮ አጋንንት የሚያወጣው እኮ በዝንቦች አለቃ ነው። ስለዚህ የሚያስደንቅ አይደለም። አሃ ለካ ሰይጣንም በራሱ ሐሳብ የራሱን ሐሳብ የራሱን ተአምር ያደርጋል ማለት ነው። ሰይጣንም ተአምር ያደርጋል። ስለዚህ ክርስቲያን ታምር አይቶ አይደለም አንድን ነገር ሊያምን የሚገባው። ምክንያቱም ታምር ለማመን ያበረታል በእምነት የሆነ ወይም ደግሞ ትክክለኛ የሆነ ነገር ማለት ነው። ነገር ግን ሰው በተአምር ወደ እግዚአብሔር ለመምጣት ራሱን ማዘጋጀት ታምር ስላየ መምጣት የለበት። ምክንያቱም ታምር ከአጋንንትም ይፈጠራልና። ለዚህ ነው ዮሐንስ በመልእክቱ ላይ ልጆቼ ሆይ መንፈስን ሁሉ አትመኑ አይደል ያለው? መንፈስን ሁሉ አትመኑ፣ ነገር ግን ማንኛውም ነገር የምልናምን የሚገባን ነገር መንፈሱ ከእግዚአብሔር ይሁን ከእግዚአብሔር አይሁን ማወቅ መረዳት አለብን። ምክንያቱም አጋንንትም በእንዲህ አይነት ጥበብ ሊመጡ ይችላሉ ወይም ይመጣሉ ተብሎ ስለተገለጠ ማለት ነው። አጋንንት በዛ ጥበብ የሚሰሩ ከሆነ ስለዚህ በተአምር አንድ ነገር የእግዚአብሔር ነው ብሎ ለመወሰን ያዳግታል ማለት ነው። ምዕራፍ 4 አንደኛ ዮሐንስ ምዕራፍ 4 ወዳጆች ሆይ መንፈስን ሁሉ አትመኑ፣ ነገር ግን መናፍስ ከእግዚአብሔር ሆነው እንደሆነ መርምሩ፣ ብዙዎች አስተኞች ነቢያት ወደ ዓለም ወጥተዋልና የእግዚአብሔርን መንፈስ በዚህ ታውቃላችሁ። ኢየሱስ ክርስቶስ በስጋ እንደመጣ የሚታመን መንፈስ
ሁሉ ከእግዚአብሔር ነው። ኢየሱስ ክርስቶስን በስጋ እንደመጣ የማይታመን መንፈስ ሁሉ ከእግዚአብሔር አይደለም። ይህም የክርስቶስ ተቃዋሚ ነው እንጂ ጌታችን መድኃኒታችን ኢየሱስ ክርስቶስ ከመቤታችን ከቅድስት ድንግል ማርያም ከስጋዋ ስጋ ከነፍሷ ነፍስ ነስቶ በተዋህዶ ሰው ሆኖ መምጣቱን የማያምን እሱ ከእግዚአብሔር አይደለም። የሚያምን ከእግዚአብሔር ነው። እንደመጣ የሰው ልጆችን ሊያድን እንደመጣ ጌታችን። ስለዚህ እነርሱ እየተናገሩ ያሉት በአጋንንት ጥበብ ነው። በኤልዜቡል ይባላል፣ የዝንቦች አለቃ ማለት ነው። በብኤልዜቡል ይላል ከተለያየ መንግስቱ እንዴት ትቆማለች አለና፣ እኔስ በብኤልዜቡል አጋንንትን የማወጣ ከሆንኩ ልጆቻችሁ በማን ያወጧቸዋል? ስለዚህ እነርሱ ፈራጆች የሆኑ ተመልከቱ፣ ፈራጆች የሆኑባቸዋል። እኔ ግን በእግዚአብሔር ጣት አጋንንትን የማወጣ ከሆንኩ አለ። አሁን እዚህ ጋር የእግዚአብሔር ጣት ማን ነው ማለት ነው? መንፈስ ቅዱስ። መንፈስ ቅዱስ ጌታችን መድኃኒታችን ኢየሱስ ክርስቶስ ራሱ የሚሰራበት ኃይል የመንፈሱ ኃይል ነው። የክርስቶስ መንፈስ የሚባለው መንፈስ ቅዱስ ነው። መንፈስ የሚለው መንፈስ ቅዱስን ለማለት ፈልጎ ነው። ስለዚህ ክርስቶስ ሲሰራ እንኳን የሰራው በማን ኃይል ነው? በመንፈስ ቅዱስ ኃይል ጭምር። የራሱ ኃይል የለውም ማለት አይደለም፣ ምክንያቱም ኃይል አለው። ነገር ግን በተዋህዶ በስጋውነቱ የስጋን ደካማ ለማሳየትም ጭምር እንጂ በእግዚአብሔር ጣት አጋንንትን እማወጣው በምን ጣት ነው? በእግዚአብሔር ጣት። ይሄ የእግዚአብሔር ጣት መንፈስ ቅዱስ ነው። ስለዚህ እርሱ ቃል ነው። የእግዚአብሔር ጣት የተባለው መንፈስ ቅዱስ ነው። በመንፈስ ቅዱስ ኃይል በቃሉ ያወጣል ማለት ነው። አሁንም የእግዚአብሔር ጣት የተባለው መንፈስ ቅዱስ ነው ያልከው፣ አሁን እስቲ የሚገልጠው ልትሉኝ ትችላላችሁ። አሁን ሶስተኛው ጥቅስ ጋር እንምጣ። ማቴዎስ ወንጌል ምዕራፍ 12 ቁጥር 28 ላይ እህታችን እንዳለችው ሉቃስ 11 ላይ የተጻፈው ቃል የተጻፈው ሲላይ ምን አለ? እኔ ግን አለ በእግዚአብሔር መንፈስ አጋንንትን የማወጣ ከሆንኩ። አሁን እዛ ጋር በእግዚአብሔር ጣት የተባለው ማን ነው ማለት ነው? የእግዚአብሔር መንፈስ ነው ማለት ነው። ክብር ለእግዚአብሔር ይሁን። መንፈስ አጋንንትን የማወጣ ከሆንኩ እንግዲህ የእግዚአብሔር መንግስት ወደ እናንተ ደርሳለች ተባለ። ዘ ሴም ቲንግ ነው የተናገረው። ጌታችን መድኃኒታችን ኢየሱስ ክርስቶስ ለምትለያየ መንግስት እየነገራቸው ነው። ምክንያቱም እነርሱ የቆሙበት ነገር የሚያለያይ ነገር ስለሆነ አንድ ሰው የማያምኑት ከሆነ የሚደረገው በአጋንንት ኃይል ነው። እንዴት ነው በአጋንንት ኃይል መልካም ነገር ሊደረግ የሚችለው? እርስ በርሷ የምትለያይ መንግስት። አጋንንት እንኳን በአንድ ነገር አልጸናም ማለት ነው፣ አልቆምም ማለት ነው። በአጋንንት ኃይል የሚወጣ እኔ ግን የአጋንንትን ኃይል ነው፣ እኔ ቅዱስ ነኝ። ተቃራኒህን ነው ማደርገው። እንደዛ እናንተ ግን በአጋንንት ኃይል ነው ካላችሁ እንግዲህ የምትለያይ ወይም የምትጠፋ መንግስት እያያዛችሁ አይደለም ወይ? ሴም ቲንግ እዚሁ ላይ ማቴዎስ 12 ላይ የተጻፈው ይሄው ነው። ከዚህ በኋላ ጋኔን ያደረባት እውር ዲዳም ወደ እርሱ አመጡ። እውሩም ዲዳውን እስኪያይና እስኪናገር ድረስ ፈወሰዋል። ህዝቡ ሙሉ ተገረሙና እንጃ ይህ ሰው የዳዊት ልጅ ይሆንን አሉ። የዳዊት ልጅ እንደሚሆን እንደሚመጣ ተጽፏል እኮ መንግስቱን እንደሚወርስ ተጽፎላቸዋል። ይሄንን ነገር አልተረዱትም። እንጃ ይህ ሰው የዳዊት ልጅ ይሆንን አሉ።
ምክንያቱም ዳዊትን ያከብሩታል። ዳዊትን መደምብ ያውቁታል፣ አብርሃምን ያውቁታል፣ ይስሐቅን ያውቁታል፣ ያዕቆብን ያውቁታል። እነዚህ አባቶች ከነርሱ እንደሆነ ያውቁታል፣ ያውቃሉ በደም። ግን መሲሁ እንደሚመጣ እነሱ ራሳቸው እንደሚናፍቁ፣ ነቢያቱ ቅዱሳኑ እንደሚናፍቁ እንደጻፉለት ዳዊት እንደጻፈለት እንኳን አልተረዱ። የመጣውን እርሱ ወደ ገዛ ወገኖቹ መጣራ አልተረዱም እነዚህ ሰዎች። ስለዚህ እንጃ ይህ ሰው የዳዊት ልጅ ሆነና አሉ። ፈሪሳውያን ግን ሰምተዋል፣ ይህ በብኤልዜቡል በአጋንንት አለቃ ካልሆነ በቀር አጋንንትን አያወጣም አሉ። ተመልከቱ። ኢየሱስ ግን ሐሳባቸውን አውቆ እንዲህ አላቸው፣ እርስ በርሷ የምትለያይ መንግስት ሁላ ትጠፋለች አለ። በጣም የሚገርመው የሚናገሩት ነገር እንኳን አንድ አይነት ነገር አይደለም። የዳዊት ልጅ የሆንን እያሉ እንደገና እነዛ ደግሞ አጋንንት የሚያወጣው በአጋንንት እንዴት ነው? በአጋንንት አይን አጋንንትን፣ በአጋንንት አለቃ አጋንንትን የሚያወጣው አጋንንት ለምንድነው አጋንንትን ሊያወጣ የሚችለው? የሚፈልገውስ ምን ስለሆነ? ስለዚህ በአጋንንት አለቃ አጋንንት የሚያወጣ ከሆነ ራሷ የምትለያይ ነገር ናት። በመሀላቸው የተለያየ ነገር ነው ያለው፣ እንኳን በሚናገሩት ሰዎች በአጋንንትም ማለት ነው። ስለዚህ እነርሱ የተለያየ ሀሳብ ስላላቸው፣ የጸና ሀሳብ ስለሌላቸው ሀሳባቸውም የሚናገሩትም ያንኑ ነው። እያልኩ ያለሁት ምንድን ነው? አሁን ወደ እኛ ሀሳብ ልምጣና እኔ ግን በእግዚአብሔር መንፈስ አጋንንትን የማወጣ ከሆንኩ እንግዲህ የእግዚአብሔር መንግስት ወደ እናንተ ደርሳለች። ወይስ ሰው አስቀድሞ ኃይለኛውን ሳያስር ወደ ኃይለኛው ቤት ገብቶ እቃውን ሊነጥቀው እንዴት ይችላል? ከዛስ ቤቱን እንዴት ሊበዘብዝ ይችላል ይላል። አሁን ተመልከቱ፣ እኔና እናንተ ጋር የእግዚአብሔር ቃል ስራ ላይ እንዳይውል የሚያደርገው ነገር ምንድን ነው የሚለው ጥያቄ ጋር ስንመጣ የእግዚአብሔር ቃልን የሚያጸናልን መንፈስ ቅዱስ ነው። ስለዚህ ከመንፈስ ቅዱስ ጋር ግንኙነት ሊኖረን ይገባል። ጊዜ ልንሰጠው፣ ይሄ ብቻ አይደለም፣ ቃሉን እያነበብን እግዚአብሔር መንፈስ ቅዱስ እንዲረዳን በጸሎት መጠየቅ ይገባናል። የምናያቸው ነገሮች ሁሉ የምንሰማቸው ድንቅ የሆኑ ነገሮች የሚወስዱን ነገሮች ናቸው። ነገር ግን የምንሰማው ምንድን ነው የሚለው ጋር ስንመጣ የምንሰማውን መጠበቅ መቻል አለብን። ለዚህ ነው ሰው ከእግዚአብሔር ቃልና ከመንፈስ ቅዱስ ጋር ግንኙነቱን ሞር ሲያጠነክር እግዚአብሔር ስራውን በእርሱ ላይ መስራት ይጀምራል። ስለዚህ ወገኖቼ እኛ የእግዚአብሔር መልእክተኞች ነን፣ በጣቱ የተጻፈን መልእክተኞች ነን። የእግዚአብሔር ቃል በእኛ ውስጥ መንፈሱን አብዝቶ በመንፈሱ አማካይነት ለሰዎች በኃይል በኃጢአት ላሉ፣ የተቸገሩ፣ ተስፋ የቆረጡ ለነዚህ ሁሉ ልንደርስ የሚገባን እግዚአብሔር ከእኛ ጋር ሆኖ ስራውን እንዲሰራ ስንፈቅድለት። እግዚአብሔር ሊሰራ ሁልጊዜ ዝግጁ ነው ወገኖቼ። እና ለዛ ነው የመጀመሪያ ስንነሳ ይህን ትምህርት የገነባንበት ትዝ ይላችኋል አይደለም? የእግዚአብሔር ቃል የእግዚአብሔር መስቀሉን ማየት፣ እንደገና ቃሉና መንፈሱን፣ እንደገና ደግሞ የእኛ ፈቃድ የሚለው ሀሳብ ነው። መንፈሳዊ ሊያደርገን ምንድን ነው፣ መንፈሳዊ ሊያደርገን የሚችለው ነገር ምንድን ነው የሚለው ሀሳባችን ነው እዚህ ዲቴይል ውስጥ እንድንገባ ያደርገን። ስለዚህ እኛ የእግዚአብሔር መልእክት ከሆንን በልባችን የተጻፈ እግዚአብሔር በልባችን ውስጥ የሰወረው ከሆነ በልባችን እግዚአብሔርን እንድናከብረው ነው። ምን አለ? ለቤዛ ቀን የታተማችሁበትን ኤፌሶን 4:30 የቃል ጥናት ሰጥቻችኋል። ለቤዛ ቀን የታተማችሁበትን ቅዱሱን የእግዚአብሔርን መንፈስ አታሳዝኑ፣ ንዴት፣ መራርነትና ቁጣ ከእናንተ ይወገድ እያለ አንብቡት ይሄዳል። ይሄ መንፈስ ቅዱስ በውስጣችን ልጆች ሆነን የተወለድንበት ከኛ ጋር አለ።
ስለዚህ እርሱን እንዳናሳዝነው ነው እግዚአብሔር ቃልም ይነግረን። ቁጣ ንዴት መራርነት ከናንተ ይወገድ ነው የተባለ። ስለዚህ በእግዚአብሔር ፊት ትግስተኞች የፍቅር ሰዎች ሆነን እንድንኖር ይነግረናል ማለት ነው። እሺ ለዛሬ በቃናል ሰዓት በጣም ወስጄባችኋለሁ። አርፍጄ ስለመጣው ነው ትንሽ እንደው ላካክስ ብዬ ነው። እዚህ ጋር እናቆምና ከዚህ ጋር ግን አንድ እንድታዩልኝ የምፈልገው ነገር አለ። እሱን ለእናንተ የቤት ስራ ነው የምሰጠው። እሺ መንፈስ ቅዱስ በውስጣችን አለ። እግዚአብሔር ልጆች ነን አይደል? ተሳሳትኩ አልተሳሳትኩም? ነገር ግን ትዝላችኋል በቆላሲስ ላይ እና ማቴዎስን እያነጻጸርን ስናነብ ትዝላችኋል? ቆላሲስ እና ኤፌሶን አንድ ጊዜ እሱን ሀሳብ አንድ ጊዜ አውጥቼ እሱ የቤት ስራ እንድሰጣችሁ ስለፈለግኩ ነው። ቆላሲስ እና ኤፌሶን ላይ የእግዚአብሔር ቃል በሙላት ይኖርባችሁ መንፈሱ ይሙላባችሁ ይላል። እርግጥ ነው ምናልባት እነዚህ ሰዎች አሕዛብም ያመኑም ከአሕዛብም የመጡ ይኖሩበታል። ሆነውም ግን ባመኑት ውስጥ ለምሳሌ አሁን ይሄ ለነሱ ብቻ የተጻፈ ነው ብለን አናስቀምጠውም። ምክንያቱም ከሐሳቡ ስንነሳ ማለት ነው። እና ከሐሳቡ ስንነሳ ለነሱ ብቻ ካልሆነና እኛንም የሚነካን ከሆነ እኛ አሁን የእግዚአብሔር ልጆች ነን። ኩችስ የእግዚአብሔር ልጆች ሆነን ምን አለን ማለት ነው? መንፈሱ በውስጣችን አለ ማለት ነው። በጣም ጥሩ። የለም የሚል ሰው ካለ ይንገረኝ እና ለምን የለም እንዳለ ሐሳቡን ብረዳው በጣም ደስ ይለኛል። አለ ካላችሁ ግን ኤፌሶን ምዕራፍ 5 ቁጥር 18 ነው አውጡት። ኤፌሶን ምዕራፍ 5 ቁጥር 18 ኤፌሶን ምዕራፍ 5 ቁጥር 18 መንፈስ ይሙላባችሁ የሚል ቃል ታያላችሁ። መንፈስ ይሙላባችሁ እንጂ በወይን ጠጅ አትስከሩ፣ ይህ መባከን ነውና በመዝሙርና በዝማሬ በመንፈሳዊም ቅኔ እርስ በርሳችሁ ተነጋገሩ፣ በጌታ በልባችሁ ተቀኙና ዘምሩ። ሁልጊዜ ስለ ሁሉ በጌታችን በኢየሱስ ክርስቶስም አምላካችንና አባታችንን ስለ ሁሉ ምን በሉ? እግዚአብሔር ይመስገን። ስለ ሁሉ አመስግኑ። ማንጎራጎር ጥሩ አይደለም፣ ኃጢአት ነው። የምናንጎራጉርበት ነገር ሁሉ ወደ ኃጢአት ይወስደናልና አታንጎራጉሩ ተብለዋል። መንፈስ ይሙላባችሁ የሚል ቃል ግን በደንብ እንድትይዙልኝ ይፈልጋል። በውስጣችን መንፈስ የለም። ምን እያለ ነው መንፈስ ይሙላባችሁ? የሚሞላ ነገር ነው ወይ? አሁን መሞላት አለብን ወይ? አጌን እንደ አጌን መሞላት አለብን ወይ? ምን ማለት ነው? እኛ ልጆች አይደለንም ወይ? መንፈስ ቅዱስ በውስጣችን አለ አይደለ ወይ? እስኪ ይህንን እዩት፣ አብላሉት። እስኪ ከቻላችሁ ጠይቃችሁ፣ ከቻላችሁ በራሳችሁ አጥንታችሁ እስኪ እንነጋገርበት። መንፈሱ ይሙላባችሁ ሲል ምን ማለት ነው? ይሄ ነው ለዛሬ በቃናል። ያስተማረን አምላካችን ስሙ የተመሰገነ ይሁን። ተባረኩ። እግዚአብሔር ይባርካችሁ።